የፎረንሲክ የዲኤንኤ ላብራቶሪ አስመረቀ። የዲኤንኤ ላብራቶሪው በኢትዮጵያ ፖሊስ ሆስፒታል ውስጥ ተቋቁሞ ወደ ስራ መግባት በሚያስችለው ደረጃ ላይ መድረሱን ተከትሎ በይፋ ተመርቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በምርቃት ስነ ስርዓቱ ላይ ባደረጉት ንግግር ላብራቶሪው የኢትዮጵያ ፖሊስን ለመመርመር የምርመራ አቅም ወደ ተሻለ ደረጃ ከፍ የሚያደርገው ነው ብለዋል። ለላብራቶሪው ብቁ ባለሙያዎችን መሟላታቸውን የጠቆሙት ኮሚሽነር ጀነራሉ የፎረንሲክ ዲኤንኤ ምርመራው የፍትህ ስርዓቱን ተጨባጭና አስተማማኝ ከማድረጉን በተጨማሪ ለምርመራው ይወጣ የነበረውን ከፍተኛ የውጭ ምንዛሪ የሚያስቀር ነው ብለዋል። ዲኤንኤ ምርመራ በተለይም የኢትዮጵያ ፌዴራል ፖሊስ የምርመራ አቅሙን በፎረንሲክ ወደ ተሻለ ደረጃ ለማድረስ የምርመራ ስራችን ከሰብአዊ መብት ጥሰት ንክኪ ውጭ እንዲሆንና እንደዚሁም ደግሞ ለፍትህ ስርዓቱ የተሻለ ማስረጃዎችን ለማቅረብ የሚያስችለው በዋናነት የቴክኒክ ምርመራ ዲፓርትመንት ነው። ያ ደግሞ የፎረንሲክ ነው። ለዚህ በፎረንሲክ ውስጥ ብዙ ስራዎች ናቸው የሚሰሩት። ከዛ ውስጥ አንዱ የሆነውና ለመጀመሪያ ጊዜ በሀገራችን እውን የተደረገው ዛሬም ስራ የሚጀምረው የዲኤንኤ ላብራቶሪ ምርመራ ክፍላችን ነው። ይሄ እንደምታውቁት ሀገራችን በተለያዩ ጊዜ የሚያጋጥሟትን በዚህ ዙሪያ የሚያስፈልጉ የምርመራ ጉዳዮችን ከሀገር ውጭ ከፍተኛ የሆነ ገንዘብ እየተከፈለ ሲካሄድ የነበረ የምርመራ ሂደት ነው። ለዚህ ዛሬ ላይ ይሄ የትኛውም ሀገር በከፍተኛ ደረጃ አደግን የሚሉ ሀገራትም ጭምር የሚጠቀሙበት ቴክኖሎጂ ነው በኢትዮጵያ ፌዴራል ፖሊስ ዛሬ ስራ የጀመረው። ለዚህ ከዚህ ተነስተን አሁን ላይ ከሀገራችን ወደ ውጭ ሊላኩ የሚችሉ የምርመራ የዲኤንኤ ወይንም የፎረንሲክ የምርመራ ሂደቶች የሉም ማለት ነው። እነሱን ማስቀረት ችለናል። እንደ ሪፖርተራችን ዛማኑኤል መንግስቱ ዘገባ የፎረንሲክ ዲኤንኤ ምርመራው ዘርፈ ብዙ ጠቀሜታ ያለው ያሉት ኮሚሽነር ጀነራሉ ምርመራው የኢትዮጵያ ፖሊስ ተቋምን በቴክኖሎጂ የታገዘ በማድረግ በአፍሪካም ጭምር ተወዳዳሪ እንዲሆን ያስችለዋልም ብለዋል። የዚህ የዘረመል የምርመራ ሂደት ብዙ ጠቀሜታ አለው። በተለይም የሚገኙ በወንጀል ቦታ የሚገኙ ናሙናዎችን እነሱን ሰብስቦ ከወንጀል ፈጽሟል ተብሎ ከሚጠረጠረው ጋራ ለማገናኘትና የፍትህ ስርዓቱ ላይ በጣም ተጨባጭና አስተማማኝ የሆነ ማስረጃ ለማቅረብ ትልቅ እገዛ ያደርጋል። ለዚህ ይሄ በፖሊስ ውስጥ ትልቅ አቅም የሚፈጥርና የኢትዮጵያን ፖሊስ ባሰብነው ልክ በሚቀጥሉት ባጠሩ ዓመታት በአፍሪካ ምርጥ ከሚባሉ አምስት የፖሊስ አገልግሎት ከሚሰጡ ተቋማት አንዱ ለመሆን ነው ቪዥን ይዘን እየሰራን ያለ ነው። ያንን ማሳካት የሚያስችልና የሀገራችንን የፖሊስ ሰርቪስ በከፍተኛ ደረጃ የሚያሳድግ ነው።